سلام تنستلن ودي اندافتا ميديا تكتاتيوش اندمنا اللاتشوم ሁለት ወሳኝ መረጃዎችን እናደርሳችሁ። አንደኛው መረጃ በአውሮፓ ህብረት በተባበሩት መንግስታት እንደዚሁም በኢትዮጵያና ኤርትራ ጉዳይ የተፈጠረውን ፖለቲካዊ ውጥረት ይመለከታል። ይህ ወሳኝ መረጃ በመሆኑ ሰፋ አድርገን እንመለከቷለን። ከዚህም በተጨማሪም የዋሽሚያ ውስጥ የገባችው ግብጽ አባይ ላይ ስለጀመረችው ሰፊ የመስኖ ፕሮጀክትም አንድ ወሳኝ መረጃ አለን። አብራችሁን ቆዩ። ከትግራይና ከኤርትራውያን ጋር በተያዘም በኢትዮጵያ መንግስትና በአውሮፓ ህብረትም ብሎም በተባበሩት መንግስታት መካከል እየታየ ያለው ፖለቲካዊ ፍትጊያም እንደቀጠለ ነው። ሁኔታው ከረር እያለ ጠቅላይ ሚኒስትር ዶክተር አብይ አህመድንና ፕሬዝዳንት ኢሳያስ አፈወርቂን ወደ መወንጀሉም እያመራው ነው ይታያል። ከዚሁ ጋር በተያዘም በኢትዮጵያ መንግስትና በእነዚሁ አካላት መካከል ያለው የኢሜልና የስልክ መረጃ ልውውጦች ጠበቅ ባለ ሁኔታ ቀጥሏል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከአውሮፓ ህብረት ምክትል ኮሚሽነርና የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል ጋር በስልክ ሰፊው ይታደርጓል። ጉዳዩን በአውሮፓ ህብረት በኩል በቅርበት እንዲከታተሉ ኃላፊነቱ የተሰጣቸው የፊንላንዶ የውጭ ጉዳይ ሚኒስትር ፔካ ሃቫሲቶ ወደ ኢትዮጵያ በመምጣት በጉዳዩ ዙሪያ የሚመክሩ መሆኑ ታውቋል። ከዚሁ ጋር በተያዘም የፊንላንዶ ፕሬዝዳንት ለኢፌሪ ፕሬዝዳንት ሳልወርቅ ዘውዴ ስልክ የደወሉላቸው መሆኑን ራሳቸው ፕሬዝዳንት ሳልወርቅ ዘውዴ በትዊተር ገጻቸው ላይ አንድ መልእክትን አስፍረው ታይቷል። መልእክቱም በሀገራችን የትግራይ ክልልና በአፍሪካ ቀንድ ስላለው ሁኔታ ለመረዳት የፊንላንድ ፕሬዝዳንት ባደረጉልኝ ጥሪ ፍሬያማው ይታደርገናል የሚል ነው። ነገሩም ተበቅ ብሎ ጫናው በርትቶ የኢትዮጵያ መንግስት በኤርትራውያንና በትግራይ ጉዳይ በረን ክፈት እየተባለም ይገኛል። በተለይ የአውሮፓ ህብረት ሰዎች አያዝ ተበቅ ብሎ ይታያል። የትግራይን ጓዳ ጎርጓዳ ክፈቱልን፣ ምን እንደተፈጠረ ምን እንደሆነ ካስከፈ ማየት እንፈልጋለን በማለት ላይ ይገኛሉ። ትግራይ ዝክ ከመሆኑ ጋር በተያዘም ሁኔታውን በቅርበት ለማጣራት ተከታታይ የሳተላይት ምስሎች ተወስዶ ትንታኔ እየተሰጠባቸው ይገኛል። የኢትዮጵያ መንግስት በበኩሉ መሰረተ ልማት ቾድሟል ያከባቢው የጸጥታ ሁኔታ አስተማማኝ አይደለም ባካቾም ትንሽ ቆዩም ተንፋሽም ወሰዶም የምን መሯሯጥ ነው በማለት ላይ ይገኛል። የአውሮፓ ህብረት ሰዎች በትግራይ ጉዳይ የኢትዮጵያ መንግስት ለመወንጀል በፍጥነት እየተሯሯጡ ያሉ ይመስላል። በዚህም ኮዲዮም በርቀት ሆኖ በትግራይ ማንነትን መሰረት ያደረጉ ግጭቶች፣ ግድያዎች፣ ዘርፊያዎችና የአስገድዶ መድፈር ወንጀል፣ ስደተኞችን በኃይል የመመለስ ተግባር እንደዚሁም የጦር ወንጀል ሳይቀር ሳይፈጸም እንዳልቀረም የሚያመለክቱ መረጃዎች ለህብረቱም ደርሰውታልም እያሉ ይገኛሉ። እናም የአውሮፓ ህብረት ሰዎች በአሁኑ ሰዓት ወደ ትግራይ ማቅናት የሚፈልጉት እርዳታ በመለገስም በቀጥታም መረጃ የመሰብሰብ ስራ መሆኑን ኮዲዮም እየተናገሩ ይገኛሉ። በኢትዮጵያ መንግስት በኩል ግን እርዳታንና መረጃ ሰብሰባን በተመለከተም ለአይቶ ማየት የፈለገው ነው ይታያል። ከሁለት ሚሊዮን በላይ የትግራይ ነዋሪዎችም ከቀያቸው መፈናቀላቸውን የገለጹት የአውሮፓ ህብረት ምክትል ኮሚሽነርና የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል ናቸው። ኃላፊውም የክልሉ ነዋሪዎችም በዚህ ሁኔታና አስቸኳይ እርዳታ በሚያስፈልጋቸው ወቅት የሰብአዊ እርዳታ ድርጅቶች በአካባቢው በነጻነት እንዳይንቀሳቀሱ መደረጉን ከማውገዝ ባለፈ የአውሮፓ ህብረት የሰብአዊ እርዳታ የሚያቀርቡ ድርጅቶች ችን በትግራይ ክልል ያለገደብ እንዲንቀሳቀሱ አስካልፈቀደ ድረስ ለኢትዮጵያ ጸደቀው የበጀት ድጎማ እንደማይለቀቅ በግልጽ አስቀምጧል። በዚህም ህብረቱ ከኢትዮጵያ መንግስት ጋር ለሚያደርገው ድርድር ጫና ለመፍጠር ይረዳው ዘንድም ህብረቱ ለኢትዮጵያ ሲሰጥ ከነበረው የልማት እገዛ ውስጥ የ88 ሚሊዮን ዩሮ የሚሆነውን የእርዳታ እገዛውን ለጊዜው ያገደ መሆኑን አስታውቋል። በዚህ መልኩ የኢትዮጵያ መንግስት ያለምንም ገደብ በትግራይ ጓዳና ጎርጓዳዎች ሁሉ እንድንንቀሳቀስ ይፈቀድልን በማለት ላይ ይገኛሉ። አሁን ባለው ተጨባጭ ሁኔታ የአውሮፓ ህብረት አባላት የጀርባ ፍላጎትን የተረዳው የኢትዮጵያ መንግስት ከእርዳታው ጀርባ በመረጃ ስብሰባና በወንጀላ ውስጥ ለመሰማራት ያቀዱት ተግባር ያለ መሆኑን በመረዳት በሚኖረው ድርድር ከፈለጋቸው እርዳታቸው ይቅር ወደሚለው አቋም የሚሄድ መሆኑ አይቀሬ ሆኖ ይታያል። በትግራይ ከተካሄደው ጦርነት ጋር በተያያዘ ከተባበሩት መንግስታት በኩልም ሆነ ከአውሮፓ ህብረት አቅጣጫ የኢትዮጵያ መንግስት ላይ ጫና እንዲፈጠር ካደረጉት አነጋጋሪ ጉዳዮች መካከል አንደኛው በትግራይ ክልል የሚገኘው የኤርትራ ስደተኞች መጠለያ የሆኑት ካምፖች በጦርነት ወቅትም ጥቃት ደርሶባቸዋል የሚል ነው። ከዚሁ ጋር በተያዘም በተለይ ሺመልባ የተባለው የኤርትራን ስደተኞች መጠለያ ካምፕ ከ90ሺህ እስከ 100ሺህ ስደተኞችን ይዞ የነበረ ሲሆን የጦርነቱን መከሰት ተከትሎ ግን በርካታ ስደተኞች ይህንን መጠለያ ካምፕ ጥለው መሄዳቸው ነው የታወቀው። በካምፖቹ አካባቢ ጦርነት መካሄዱን የአዲስ ስታንዳርድ ዘገባ ያመለክታል። በዚህም የካምፖቹንና የስደተኞቹ ሁኔታ ለመመልከት የተባበሩት መንግስታት የስደተኞች ጉዳይ ኃላፊዎች ጥያቄ ቢያቀርቡም ከኢትዮጵያ መንግስት በኩል አበረታች መልስ ያልተሰጣቸው መሆኑን ነው የሚናገሩትም።
በአሁኑ ሰዓት ከነዚህ ካምፖች ጋር በተያዘም የረዴት ድርጅቶች አበርክተውም ጥያቄ ያቀረቡና በኢትዮጵያ መንግስት ላይም ጫና እየፈጠሩ ሲሆን በርግጥ በካምፖቹ ላይ የተፈጠረው ነገር ምንድነው? በመጠለያ ውስጥ ያሉ ስደተኞች ያሉበት ደረጃስ ምን ይመስላል የሚሉትን ጉዳዮች የተባበሩት መንግስታት የስደተኞች ጉዳይ ተቋም በሁለት መልኩም ለማጣራት ጥረት ያደረገ ይገኛል። በአንድ መልኩም ለኢትዮጵያ መንግስት ጥያቄ ያቀረቡም በቀጥታም ያለውን ሁኔታ በአካል ለማጣራት ጥረት ማድረግ ሲሆን ይጥረቱም እስካሁን ፍሬ አለማፍራቱን የሚነገረው ሁለተኛው መንገድ ቢያንስ ካምፖቹ ምን ደረጃ ላይ ናቸው? በአከባቢው ውስጥ የተፈጠረው ነገር ምን ነበር የሚለውን ጉዳይ በተመለከተ አከባቢውን በሳተላይት በመቃኘት መረጃዎችን እየሰበሰበ መሆኑ ነው የሚነገረው። አንዳሜል ኦንላይን ዘገባ ከሆነ በአሁኑ ሰዓት የስደተኛ ካምፖቹን ይዞታ ለመመልከት የተባበሩት መንግስታት የሳተላይት ቅኝትና የመረጃ ስብሰባ ስራን እየሰራ ይገኛል። የሳተላይት መረጃዎቹ በኤርትራውያን ስደተኞች ካምፕ ላይ እሳት ተነስቶ የነበረ መሆኑና በካምፖቹ ላይ ውድመት የደረሰ መሆኑን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኃላፊ ፊሊፖ ግራንዲን ዋቢ አድርገው ዴይሊ ሜል ባሰራጨው ዘገባ አመልክቷል። በዓለም አቀፍ ስምምነቶች መሰረት አንድ ሀገር ወደ ግዛቱ የሚገቡ ስደተኞችን ደህንነት የመጠበቅ የህግና የሞራል ግዴታ አለበት በማለትም የኢትዮጵያ መንግስትም ለኤርትራውያኑ ስደተኞች ተገቢውን ጥበቃ ሊያደርግ በተገባ ነበር ሲሉም የሀገራት ዓለም አቀፍ ስምምነቶችን አጣቅሰው የኢትዮጵያ መንግስት የሚወቅሱም በርካታ አካላት አሉ። በዚህ ዙሪያም የኢትዮጵያ መንግስትም እስካሁን ድረስ የሰጠው ኦፊሻላዊ መግለጫ የለም። በተለይ በኤርትራ ስደተኛ ጣቢያዎች ላይ ደርሷል በተባለው ጉዳት ዙሪያም ጥቃት አድራሾቹም የኤርትራ ወታደሮች ናቸው፣ የኤርትራ መንግስትን አገዛዝ ሸሽተው በኢትዮጵያም ትግራይ ክልል የተጠለሉ ስደተኞች መሰል ጥቃት ሊደርስባቸው አይገባም ነበር እያሉ ይገኛሉ። በዚህ በኩል የኢትዮጵያ መንግስት የኤርትራ ወታደሮችም በትግራይ ምድር የሉም፣ የሚወራውም ነገር ሐሰት ነው በማለትም በውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ በኩል መግለጹ የሚታወስ ነው። የኤርትራ ወታደሮች በትግራይ ጦርነት ከተሳተፉና በተለይም የስደተኞች ጣቢያዎችን አጥቅተው ከሆነ ፕሬዝዳንት ኢሳያስ ጭምር መጠየቅ አለባቸው በማለትም ወንጀላቸውን አስመራ ድረስ የሚያሰፉትም አሉ። በዚህ በኩል ፕሬዝዳንት ኢሳያስ አንዲትም ቃል ተንፍሰው ያውቁም። ከህዳሴው ግድብና በቀጣይ ኢትዮጵያ በአባይ ላይ ካሰበቻቸው በርካታ የመስኖ ፕሮጀክቶች ጋር በተያዘ ግብጽ በአባይ ወይንም በናይል ላይ ተጨማሪ የልማት ስራዎችን ለመስራት እየተሯሯጠች ሲሆን ከዚሁ ጋር በተያዘ የግብጹ ፕሬዝዳንት አብዱል ፈታል ሲሲ ሰሞኑን በአባይ ላይ አዲስ ፕሮጀክት ይፋ ማድረጋቸውን የዴይሊ ኒውስ ኢጅፕት ዘገባ አመልክቷል። ይኸው በርካታ አነስተኛ የመሬት ይዞታዎችን በአንድ ጊዜ ለማልማት የታሰበው የመስኖ ልማት ከኢትዮጵያ ተራራማ አካባቢዎች ለአመታት ተጠራርጎ በደለል መልኩ ግብጽ ምድር ሲገባ የነበረውን የደለላ ፈርም ወደ በረሃ አጓጉዞ አርቲፊሻል እርሻዎችን በመስራትና የአባይን ውሃም በመጠቀም የእህልና የፍራፍሬ ምርቶችን በስፋት ማምረት ነው። ፕሮጀክቱም ቀደም ብሎ የተጀመረ ሲሆን ኦፊሻላዊ በሆነ መልኩ ለህዝብ ተገልጾ ለፕሬዝዳንቱ ሰፊ ማብራሪያ የተሰጠበት ግን ሰሞኑን ነው። ግብጽ ከአባይ የውሃ ድርሻዬ ይህንን ያክል ነው፣ ማንም ሊነካብኝ አይገባም በማለትም በተደጋጋሚ አቋሟን ከመግለጽም ባለፈ በአሁኑ ሰዓት ከወንዞ ከፍተኛዋን ለመጠቀም በርካታ የመስኖ ፕሮጀክቶችን ነድፋ በፍጥነት በመንቀሳቀስ ላይ ትገኛለችም። ኢትዮጵያም ብትሆን ከህዳሴው ግድብ ባሻገር በምግብ ራሷን ለመቻልና ከተመጽዋችነትም ብሎም ከስንዴ ግዢ ለመውጣት በምታደርገው ጥረትም አነስተኛ የአባይ ተፋሰስን ጨምሮ በበርካታ ወንዞች ላይ የመስኖ ስራዎችን በስፋት ለመስራትም በመንቀሳቀስ ላይ ናት። ሂደት በስፋት የሚቀጥል ከሆነ በሂደት ወደ ግብጽ የሚፈሰው የውሃ መጠን በከፍተኛ ደረጃ መቀነሱም አይቀሬ ነው። ለዚያም ነው ግብጽ በአሁኑ ሰዓት በርካታ ፕሮጀክቶችን በአባይ ላይ ከማካሄድ ባለፈ በህዳሴው ግድብ ድርድር ላይ ስምምነቱም አሳሪ ወይንም ባይንዲንግ እንደዚሁም ኢትዮጵያም ቀጣይ ፕሮጀክቶችንም በአባይ ላይ ስታካሄድም ለታችኞቹ ተፋሰስ ሀገራት ማለትም ለግብጽና ለሱዳን ማሳወቅ አለባት በሚል ሽንጧን ገትራም በመከራከር ላይ ያለችው ሰናይ ጊዜም